የመደመር ትውልድ አብይ አህመድ መግቢያው ከትውልድ ስለ ትውልድ መደመር በለውጥ መንገድ ላይ የተወለደ የአተያይ ፓራዳይም ነው። ቁስሎች እንዲጠጉ፣ ህመሞች እንዲድኑ፣ ችግሮች እንዲፈቱ፣ ፈተናዎች እንዲታለፉ ያለፈውን ጉዟችንን መመልከቻና የቀጣይ ጉዟችን ጠቋሚ አዲስ የእሳቤ ማዕቀፍ ነው። የመደመር ጽንሰ ሐሳብ ባለፍኩባቸው የህይወት አጋጣሚዎችና ሂደቶች ባጋጠሙኝ መልካም እድሎችና ፈተናዎች በተዋወቅኳቸው ሰዎችና በተለዋወጥኳቸው ሐሳቦች ሀገርን ባጋጠማት ፈተናና የምን መፍትሄ እንስጥ ጭንቀት ውስጥ የተቀመመ ነው። የተለያዩ ሀገራትን በጎበኘሁባቸው ጊዜያት በተገነዘብኳቸው እውነቶችና በቀሰምኳቸው ልምዶች ባነበብኳቸው ጽሑፎች ባካበትኳቸው መረጃዎችና ዕውቀቶች ተቀርጾ የዛሬውን መልክ ይዟል። ያሳለፍኩት ህይወት ራሱ መደመርን የወለደ የመደመር መንገድ ነበር ማለት እችላለሁ። የመደመር መንገድ ያለፍኩበት የህይወት መስመር ውጤት ነው። መደመር በህይወት መስመር የተወለደ ሐሳቤና የህይወት ጉዞዬ ልምድ ውጤት ቢሆንም ሐሳቡ የሚያጠነጥነው ግን ስለ ሀገር ዛሬና ነገ ነው። ባሳለፍኳቸው ውጣ ውረዶች ውስጥ ያጋጠሙኝ ፈተናዎችና ችግሮች ባሳደሩት ተጽዕኖ ያስተሳሰብ ፓራዳይም ፈጥሮ የተወለደ ቢሆንም ትኩረቱ በዛሬ ውስጥ የተገኘን እድል ተጠቅሞ በነገ ውስጥ የተቀየሰን ተስፋ ስለመገንባት ነው። ትውልድን በመስራት ሀገር ስለመገንባት። የመደመር ነገ ትውልድ ነው። እርግጠኛው ሀገር የመገንቢያ መንገድም ትውልድን በማነጽ ውስጥ ያለው ሚስጥር ነው። የዛሬ መልካም ውጤቶችና እሴቶች ቀጣይነት የሚረጋገጠው በትውልድ ውስጥ ሲሰርጹ ነው። የመደመር ግብ ሀገር የሚያጠነክር እሴትና ባህል መገንባት ስለሆነ ራሱን ትውልድ የሚግባባበትና የሚነጋገርበት ቋንቋ ለማድረግ ይተልማል። በፍቅር በወንድማማችነትና በህብር የሚግባባ ትውልድን ለማነጽ መደመር የዛሬን ትውልድ አቅም በማሰባሰብ ካለፈው ትውልድ የወረስናቸውን ጥንካሬዎች በማሳደግ እንዲሁም ክፍተቶችን በማረም የቀጣዩን ወይም የመደመር ትውልድ የምንመለከትበት የሐሳብ መነጽርና የመግባቢያ ሰነዳችን ነው። ይህ የትውልድ ግንባታ እውን እንዲሆን በተገዳዳሪ አፍራሽ እይታዎች ወይም ፓራዳይሞች ውስጥ የመደመር ጽንሰ ሐሳብንና እሴትን ያለማሰለስ በትጋት ማስረጽና ማጠናከር ይጠይቃል። የመደመር መንገድ የተሰኘው መጽሐፍ ተከታይ የሆነው ይህ የመደመር ትውልድ በሚል የተቀመረ መድብል ትውልድን ከትውልድ ለመደመር የተቀየሰ መንገድ ነው። ካለፈው ትውልድ የተማረ የዛሬ ትውልድ ነገ ሀገርን ተረክቦ ለሚመራው አዲስ ትውልድ የሚያሰማው ታላቅ የአደራ ደወል ነው። ከትውልድ ለትውልድ ስለ ትውልድ የቀረበ ሀገራዊ ጥሪ። አብይ አህመድ አዲስ አበባ 2015 ዓ.ም ክፍል 1 የትውልድ አረዳድና ገመድ። ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን ለዘላለም ጸንታ ትኖራለች። መጽሐፈ መክብብ ምዕራፍ 1 ቁጥር 4። ምዕራፍ 1 የትውልድ ብያኔ ከትውልድ ክያኔ። የአባት ዕዳ ለልጅ። ልጅ ከአባት የተነጠለ ኑሮ የለውም። የአባት ወረት ለልጅ ይቆያል፣ የአባት ዕዳም ለልጅ ይቀመጣል። አባት ብኩንና ስንፍና የተጫነው ከሆነ ልጅ መከራውን ተሸካሚ ይሆናል። አባት ብርቱ መልካምና ለቤተሰቦቹ ፍቅር የሚሰጥ ከሆነ ደግሞ በረከቱን ለልጁ ያቋድሳል። ልጅን ጠንክሮ ያሳደገ አባት ፍሬውን መልሶ ይበላል። ቤተሰብ የተሰራው ወላጅ ለልጅ ልጅም ለወላጅ በሚሰጠው የትውልድ ሰንሰለት ውስጥ ነው። ትውልድ በአንድ ቤተሰብ ደረጃ ሲታይ ወደ ላይና ወደ ታች የሚፈስ ወንዝ ነው። አባትና እናት፣ አያት፣ ቅድመ አያት እያለ ወደ ላይ፣ ልጅ የልጅ ልጅ በማለት ወደ ታች የሚተረተር የቤተሰብ ሰንሰለት ነው። ልጅ የነበረው አባት፣ አባት የነበረው አያት፣ ቅድመ አያት እየሆነ የሚፈጥረው ቅጥልጣይ ገመድ ነው። የቤተሰቡ ጥንካሬና መልካም ስም በእያንዳንዱ አስተዋጽኦና መልካም ስራ ላይ ይመሰረታል። ስለዚህም የቀደመው ትውልድ ቀጣዩ ትውልድ በመልካም እሴት የታነጸ እንዲሆን አበክሮ ይሰራል። ሀገር የምትሰራውም እንደ ቤተሰብ በትውልድ ቅጥልጣይ ውስጥ ነው። በሀገር ደረጃ ትውልድ ሲባል በተቀራራቢ ዕድሜ ደረጃ የሚገኙ በተመሳሳይ የታሪክ አጋጣሚዎች ውስጥ ያለፉ በዘመኑ የእሳቤ ማዕቀፍ ውስጥ የተቀረጹና ተመሳሳይ ጠባይን የሚያንጸባርቁ የየዘመኑ የህብረተሰብ ክፍሎች ናቸው። ማብቂያ የሌለው የሀገር ግንባታ ሂደት የሚከወነው የየዘመኑ ትውልድ በሚሰራው መልካም ስራና በሚቀጥለው ትውልድ ላይ በሚፈጥረው መልካም ተጽዕኖ ላይ ተመስርቶ ነው። ትውልዶች በየዘመኑ የሚፈጠሩ ታሪካዊ ፈተናዎችና እድሎች ውስጥ ስለሚያልፉ ፈተናዎቹን ለማለፍና እድሎቹን ለመጠቀም በሚያደርጉት ጉዞ ውስጥ ባህሪና ማንነታቸው መልክ ይይዛል። ለብቻ የሚፈጠር ትውልድ የለም። የቀደመው ትውልድ ውሳኔ የማይነካው በምርጫውም የቀጣይ ትውልድን ዕጣ ፈንታ የማይወስን ትውልድ ሊኖር አይችልም። ትውልድ ሁሉ ባገኘውና ባጣው የህይወት ልምምድ የራሱን ዘመን እድልና ትግል በተዋጣበት ልክ መልኩና ትሩፋቱን ይወስናል። የኢኮኖሚ ቀውስ የቤተሰቦቹን ንግድ ሲያከስር፣ ግብርናቸውን ዋጋ ሲያሳጣ፣ ተስፋቸውን ሲያመነምን ተመልክቷል። ባስከፊ ሁኔታ ውስጥ አንድ ቀን እያሉ የመጪውን ዘመን በጎነት በመኞት ሲጠባበቁ አይቷል። የተከሰተው የኢኮኖሚ ቀውስ አባርቶም የኢኮኖሚው ማገገም አዲስ ተስፋን ሲፈጥር፣ ነገር ግን ይህ ተስፋ ብዙ ሳይቆይ ጦርነት በሚባል ነገር ሲቆረቁዝ ከማየት በዘለለ በለጋ ዕድሜው የትምህርት ቤት መለዮውን ቀይሮ ወታደራዊ መለዮ በመልበስ ባስከፊው ጦርነት ውስጥ ሀገሩን ለመጠበቅ ቆሟል። ይሄ ታሪክ አንድ ሰውን ወይም ጥቂት ሰዎችን ለመግለጽ የተከተበ ሳይሆን ቶምቦሮካው ታላቁ ትውልድ በሚለው መጽሐፍ ውስጥ አንድን ትውልድ ለመግለጽ ያስቀመጠው ነው። ቶም አንድን ትውልድ ሁለት ትላልቅ ክስተቶች ተጽዕኖ እንዳደረጉበት በሚያሳይ መልኩ ትውልዱ ያለፈውን ሁኔታና የተቀረጸበትን መንገድ ይገልጻል። ይሄ ትውልድ በለጋነቱ ታላቁ የኢኮኖሚ ድባቴ በቤተሰቦቹ ላይ ካሳደረው ተጽዕኖ አገግሞ ሳይጨርስ በወጣትነት ዕድሜው በሁለተኛው የዓለም ጦርነት የተሳተፈ ከመሆኑ ጋር ተያይዞ ኢኮኖሚውና ወታደራዊ ተጽዕኖዎች ጠባዩን በመቅረጽ ረገድ ትልቅ አስተዋጽኦ አላቸው። በዚህ አይነት ሁኔታ ውስጥ የተቀረጸው ይሄ ትውልድ ስነ ስርዓት፣ ቁርጠኝነትና ለጋራ ግብ መቆም መገለጫዎቹ ተደርገው ይወሳሉ። በምዕራባውያኑ ዘንድ ታላቁ ትውልድ ተብሎ የሚጠራው ይሄ ትውልድ የታላቁ የኢኮኖሚ ድባቴና የሁለተኛው የዓለም ጦርነት ትውልድ ነው። የታላቁ ትውልድ አባላት መከባበር የሚስተዋልባቸው፣ አንዳቸው ለአንዳቸው መኖር አስፈላጊ እንደሆኑ የሚረዱ፣ በትዳር ውስጥም ይሁን በሌላ የህይወት ክፍላቸው ውስጥ ከፍተኛ ቁርጠኝነት ያላቸው፣ በአመዛኙ ከመጀመሪያ የትዳር አጋራቸው ጋር እስከ ህይወታቸው ፍጻሜ የቆዩ ናቸው። በወታደራዊ ህይወት ውስጥ ያለፉባቸው ስነ ስርዓቶችና የውጊያ ስነ ምግባራቸው ለትውልዱ ውብ ጠባይ አስተዋጽኦቸው የላቀ ነበር። የታላቁ ትውልድ አባላት ካሁኑ ትውልድ ይልቅ ከፍተኛ አይበገሬነትና ቁርጠኝነት ነበራቸው። ከቀደመውም በተለየ የአሁኑ ይሄ እሴት አለው፣ ይሄ ጥንካሬ አለው፣ ይሄ ድክመት አለበት የሚባሉ ለትውልዱ የሚሰጡ መገለጫዎችና ባህሪያት አሉ። በጊዜ ቅደም ተከተል አንዱ ትውልድ ከአንዱ ትውልድ ሙሉ ለሙሉ የተነጠለ ባይሆንም በባህሪና በሚያንጸባርቁት የጋራ ማንነት ጠባይ የመለያየት አዝማሚያ ይኖራቸዋል። ለምሳሌ አልፋ ትውልድ ተብሎ የሚጠራው የምዕራባውያኑ የዛሬ ትውልድ ከቀደሙት ትውልዶች በተለየ የቤተሰብ ባህሉ የመነመንና የግለኝነት ጠባይ የሚጎላበት ትውልድ ነው። በዋና ዋና ሃይማኖታዊ አስተምሮዎች ውስጥ ተገልጦ እንደሚታየው ትውልድ ከትውልድ ይለያያል። ትውልዶች የተለያየ የሥነ ምግባርና የግብር ጠባይ አላቸው። በግብራቸውና በሚያንጸባርቁት ጠባይም አንዳንዶቹ ለበረከት ሲታጩ፣ ሌሎቹ ለመረገምና ለመቅሰፍት እንደበቁ በቅዱሳት መጻሕፍት ላይ ተጽፏል። በኦሪት ውስጥ ከግብጽ ባርነት የወጣው ትውልድ ፈጣሪውን ባለማመንና ባለመታዘዝ አስቆጥቶ ነበር። ያ ትውልድ በሞት እስኪያልፍ ወደ ተስፋይቱ ምድር እስራኤል እንደማይገባ ተወሰነበት። በእስልምና ሃይማኖት አስተምሮ ውስጥም ስለ ትውልድ ምልከታ በሰፊው ተጠቅሶ ይገኛል። አንድ ቀን ነብዩ መሐመድ ተክዘው ቁጭ ይላሉ። ይህን የተመለከቱ ሰሃቦች ይደነግጡና ነብዩን ምን እንደሆኑ ይጠይቋቸዋል። ነብዩም ወንድሞቼ ናፍቁኛል በማለት ይመልሱላቸዋል። ይህን የሰሙት ካጠገባቸው ያሉት ሰሃቦች እኛ ወንድሞቹ አይደለንም እንዴ በማለት ይጠይቃሉ። እሳቸውም ነገሩን እንዲህ በማለት ያስረዷቸዋል። እናንተማ ጓደኞቼ ናችሁ። እኔን ሳያዩ እኔ ባደረስኩት መልእክት የሚያምኑት የሚመጡት ትውልድ ይናፍቁኛል ብለው ያስረዳሉ። አንድ ትውልድ ከሌላው ያየውና የሰማው በመለያየቱ ሊገጥሞ የሚችለው ነገር እንዲሁ በእስልምና አስተምሮ ውስጥ ተገልጧል። የሰዎች ጠባይና ሐሳቤ እንደ ቦታው እንደሚለያይ ሁሉ በጊዜም የተለያየ ነው። የኢትዮጵያዊው ባህሪና ጠባይ ከአውሮፓውያን፣ ከጃፓናውያን፣ ከኬንያውያን በተወሰነ መጠን ይለያያል። በአንድ ሀገር ውስጥ በየዘመኑ በኖሩ ትውልዶች በትናንት በዛሬውና በሚመጣው ትውልድ መካከልም ልዩነቶች አሉ። ምክንያቱም እያንዳንዱ ትውልድ በሚያልፍበት የታሪክ ክስተት፣ የቴክኖሎጂ ለውጥና የህይወት ፓራዳይም የተለያየ ነውና። በአንድ ሀገር ውስጥ የሚኖር ህዝብ በኑሮ ደረጃና በጾታ፣ በተሰማራበት የሙያ ዘርፍ፣ በሚናገራቸው ቋንቋዎችና ባህል፣ ማንነት ወዘተ ይለያያል። ከነዚህ በተለያዩ መገለጫዎች ከሚገለጡ ማንነቶች በተጨማሪ በእድሜ የሚለያዩ የማህበረሰብ ክፍሎች በአንድ ዘመን የአንድ ሀገር ህዝብ ሆነው ይኖራሉ። ሀገር የተለያዩ ጾታዎች፣ ብሔሮች፣ የሙያ ባለቤቶች ድምር ውጤት እንደመሆኑ ሁሉ የተለያዩ በእድሜ ስብጥር የተከፋፈሉ አሁን ላይ ያሉና በቀጣይ የሚመጡ ትውልዶች መኖሪያና መገለጫ ናት። ሀገር ያለፈው ትውልድ መልካም ውጤቶች ወይም ወረት እና ውዝፍ ስራ፣ የዛሬው ትውልድ ጥንካሬና ድክመት እንዲሁም የነገው ትውልድ ተስፋና ስጋት መስተዋት ናት። በየዘመኑ የሚፈጠሩ ክስተቶችና ለውጦች በዘመናት መካከል በሰዎች ምልከታዎችና አሳቢዎች ላይ ለውጥ ይፈጥራሉ። አንድ ዘመን የሚጋሩ በተመሳሳይ ክስተቶች ውስጥ ያለፉ የህብረተሰብ ክፍሎች ትውልድ ይባላሉ። ትውልድ ማለት በትላንት በዛሬና በነገ ጊዜ ቀመር ውስጥ ተፈጥረው ባለፉ አሁን በሚኖሩና ነገ በሚፈጠሩ ሰዎች መካከል ያለ ልዩነትን ለመግለጽ የምንጠቀምበት ብያኔ ነው። በአጠቃላይ እያንዳንዱ ትውልድ ራሱን የቻለ ማንነቱ የሚገለጽበት እሴቶችና ልማዶች እንዲሁም ሌሎች የጋራ ጠባዮች አሉት። እነዚህም የጋራ ጠባዮች ከእድሜ ማዕቀፉና ካለፈበት ታሪካዊ ሁነቶች ጋር ተዳምረው ከሌላው ትውልድ የተለየ እንዲሆን ያደርገዋል። እያንዳንዱ ትውልድ አባል አንድ ዘመንን ተመሳሳይ የህይወት ልምድና ታሪካዊ ሁነቶችን ተጋርቶ የሚያልፍ ስለሆነ ተቀራራቢነት ያለው ጠባይ የሚያንጸባርቅ ነው። በመሆኑም አንድን ትውልድ ለመረዳትና ከሌላው ትውልድ የሚለይበትን ቁም ነገሮች ለመገንዘብ አራት ጉዳዮችን መመልከት ያስፈልጋል። እነዚህም የእድሜ ክልል ወይም የትውልድ ዘመን፣ የጋራ ሁነቶችና ለውጦች፣ በዘመኑ ተቀባይነት ያለው የጋራ እይታ ወይም ፓራዳይምና ተመሳሳይ ጠባይ ናቸው። ትውልድ በምን ይገለጻል? ትውልድ የተቀራራቢ እድሜ ስብስብ ነው። እድሜ አንድ ሰው የኖረበት ወይም አንድ ክስተት የቆየበት የጊዜ ርዝማኔ ነው። በዚህ ቆይታ ርዝማኔ ውስጥ የሰው ልጅ በተለያዩ የእድገት ደረጃዎች ወይም የለውጥ ሂደቶች ውስጥ ያልፋል። በትውልድ ፍሰት ውስጥ እያንዳንዱ ሰው የመጪው፣ የዛሬው ወይንም ያለፈው ትውልድ አባል ተብሎ ሊቆጠር ይችላል። ትውልድ ህዝብን በእድሜና በዘመን ከፋፍሎ የመመልከቻ መነጽር ነው። ግለሰብን የትውልድ አባል ከሚያደርጉት የትውልድ መገለጫዎች መካከል እድሜ አንዱ ነው። የአንድ ትውልድ አባላት የተቀራራቢ እድሜ ባለቤቶች ናቸው። ከሞላ ጎደል ልጅነታቸው፣ ወጣትነታቸው፣ ጉልምስናና እርጅናቸው በተቀራራቢ ወቅት የተፈጸመ ነው። አንድ ትውልድ የተቀራራቢ ዘመን ተጋሪ ነው። ትውልድን ያለ ዘመን መግለጽ አይቻልም። ዘመን አንድ ትውልድ ተወልዶ እድሜውን ኖሮ ለቀጣዩ ትውልድ አሻራ ጥሎ የሚያልፍበት የጊዜ ቆራጭ ነው። አንድ ትውልድ ለአንድ ወቅት እንጂ ለዘላለም አይኖርም። ወቅት ሲባል ካለፈው ትውልድ የተወረሰው መልካም ጉዳዮችና ችግሮች ያሉበት፣ ለቀጣዩ ትውልድ አሻራችንን የምናሳርፍበት፣ ተወልደን ኑረን የምንሞትበት የዘመን ሰሌዳ ነው። እንደ እድሜያችን ተማሪ፣ መሪ፣ መካሪ ወዘተ የምንሆንበት ወቅት የተለያየ ነው። በምዕራቡ ዓለም አሁን ላይ በህይወት ያሉ የተለያዩ ትውልዶች አሉ። ሙሉ ለሙሉ ያለፈው ትውልድ ዘ ሎስት ጄኔሬሽን ከ1883 እስከ 1900 እንደ አውሮፓውያን አቆጣጠር የመጀመሪያው ትውልድ ሲሆን የተቀሩት ሰባቱ ግን ቁጥራቸው የተለያየ ቢሆንም እነሱን የሚወክሉ ሰዎች ዛሬም በህይወት አሉ። እነዚህም ታላቁ ትውልድ ወይም ዘ ግሬት ጄኔሬሽን ከ1901 እስከ 1927 እንደ አውሮፓውያን አቆጣጠር፣ ዝምተኛው ትውልድ ዘ ሳይለንት ጄኔሬሽን ከ1928 እስከ 1945 እንደ አውሮፓውያን አቆጣጠር፣ ፍንዳታው ትውልድ ባቢ ቦመርስ ኤክስ ትውልድ ጄኔሬሽን ኤክስ፣ ሚሊኒየማዊው ትውልድ ሚሊኒያልስ ወይም ጂን ዋይ፣ ዜድ ትውልድ ጄኔሬሽን ዜድ እና አልፋ ትውልድ ጄኔሬሽን አልፋ እየተባሉ የሚጠሩት ናቸው። እድሜ በአንድ በኩል ስነ ፍጥረታዊ የአካል እድገትና ለውጥ ሲሆን በሌላ በኩል ደግሞ የማህበራዊ ንብብሮች እድገትና ለውጥ ነው። እድሜ በማህበረሰብ ውስጥ የሚኖረንን ቦታ ይወስናል። በእድሜያችን ምክንያት በተለያዩ ማህበራዊ ሚና ባላቸው የእድሜ ደረጃዎች ውስጥ እናልፋለን። አንድ ሰው ከእድሜው አንጻር መጻኢ፣ አዳጊ፣ ሰሪ፣ መሪ፣ ተጧሪና ተዘካሪ የሚሆንበት የተለያዩ ማህበራዊ የእድሜ ወቅቶች ያሳልፋል። በዚህም የአንዱ ወይንም የሌላው ትውልድ አባል ሆኖ ያልፋል። ሰብሰብ አድርገን ካየነው ደግሞ እድሜ ወይም የአንድ ሰው የጊዜ ቆይታ በደምሳሳው ልጅነትና አዳጊነት፣ ወጣትነትና ጎልማሳነት እንዲሁም እርጅናና ስንብት ተብለው ሊከፈሉ ይችላሉ። ይህ እድሜን በወቅቶች የመከፋፈል ሂደት በተለያዩ የዓለም ክፍሎች የተለያየ መልክ አለው። በእስያ አካባቢ እድሜን በ25 ዓመታት ወቅቶች ይከፍሉታል። የመጀመሪያው 25 ዓመት የመማሪያ፣ የማወቂያና የማደጊያ እድሜ ነው። ሰው በመጀመሪያው 25 ዓመታት ተምሮና አውቆ በሁለተኛው 25 ዓመታት የተማረውና ያወቀውን በመተግበር ታዋቂና ስኬታማ የሚሆንበት ይሆናል። በእነዚህ 25 ዓመታት ከማህበረሰቡ ባገኘው የዳበረ ልምድና አቅም በሶስተኛው 25 ዓመታት ማህበረሰቡን የሚያገለግልበት ከማህበረሰቡ ያገኘውን መልሶ ለማህበረሰቡ የሚሰጥበት ወቅት ነው። እድሜ ፈቅዶለት ወደ አራተኛው 25 ዓመታት የገባ ሰው በቀደሙት 3 ወቅቶች የተማረውን ያወቀውን የሰራውን ያበረከተውን መልሶ የሚያንጸባርቅበት ወቅት ነው። በአራተኛው ወቅት ሰዎች የህይወት ልምዳቸውን በንግግር በማስተማር በመጻፍና በሌሎች አማራጮች ለትውልድ የሚያስተላልፉበት የህይወት ክፍል ነው። በሀገራችንም የእድሜ ወቅቶች በማህበረሰብ ውስጥ የሥራ ድርሻ ክፍፍልን ይወስናሉ። ሰው በልጅነቱ ተማሪ፣ በአዋቂነቱ መሪ፣ በስተርጅናው ደግሞ መካሪ የመሆን ማህበረሰባዊ ኃላፊነቶች ይኖሩታል። ለዚህ ለዘመናት የኖረው የገዳ ሥርዓት ትልቅ ማሳያ ነው። በገዳ ሥርዓት እድሜ ትልቅ ሚና ይጫወታል። በእድሜ ዘመኑ የሥርዓቱ አባል የሚኖረው የሥራ ድርሻና አስተዋጽኦ የተለያየ ነው። በየ8 ዓመቱ እያንዳንዱን የእድሜ ደረጃ ያለፈ የተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሚናዎች ይኖሩታል። እድሜ ካንዱ የማህበረሰብ ኃላፊነት ወደ ሌላ የማህበረሰብ ኃላፊነት ለመሸጋገር ትልቁ ጉዳይ ነው። ሀገር በቀል የሆነው የገዳ ሥርዓት የማህበረሰቡ አባላት ሁሉ በየርከኖቹ ማህበራዊና ፖለቲካዊ ኃላፊነቶችን የሚቀበሉበት አስተዳደራዊ ሥርዓት ነው። የገዳ እርከን ደረጃዎች ብዛት እንደ አካባቢው የተለያየ ቢሆንም ሁሉም ወንዶች በእድሜ በተከፈሉ የገዳ እርከኖች ውስጥ ያልፋሉ። በሁሉም የገዳ እርከኖች ውስጥ ለማለፍ 88 ዓመታት ይወስዳል። በገዳ ሥርዓት ውስጥ የትውልድ መተካካት ቁልፍና ወሳኝ ጉዳይ ነው። በየ8 ዓመቱ የትውልድ መተካካት ከነበሩበት ኃላፊነት ወደ ሌላ ማህበራዊ፣ ፖለቲካዊና ወታደራዊ ኃላፊነት ይሸጋገራሉ። እድሜ ወቅቶችን ይሰጠናል። ትልቁ ቁም ነገር እድሜ በሚሰጠን ወቅት እድሜያችን የሚጠይቀንን ነገር የማድረግ ችሎታ ነው። መማር በሚገባ እድሜ ካልተማሩ፣ መስራት በሚገባ ጊዜ ካልሰሩ፣ መስከንና መምከር በሚገባ ጊዜ መምከር ካልቻሉ የሰው ልጆች የተዛባ የህይወት ሁኔታ ውስጥ ያልፋሉ። ሀገርም ዜጎች በሚኖራቸው የእድሜ ክፍልፋይ ወይም ወቅቶች ውስጥ ልጆቿን የማታስተምር፣ ወጣቶቿን የማታሰራ፣ እንዲሁም ሽማግሌዎቿን የማትጦር ከሆነ ቀውስ ውስጥ ትገባለች። ሽማግሌዎች የሚመክሩና ልምዳቸውን የሚያካፍሉ፣ ለበታቾቻቸው ቦታ የሚሰጡ፣ መንገድ የሚያሳዩ፣ ወጣቶች የሚያደምጡና የሚጥሩ፣ የእድሜ የበላዮቻቸውንና የበታቾቻቸውን የሚደግፉ፣ ልጆች የሚታነጹና የሚማሩ ከሆነ ሀገር የተሻለ መሰረት ላይ ትቆማለች። የሀገር ጥንካሬ በዚህ የትውልድ ትስስርና ቅብብሎች ላይ የተወሰነ ነው። የተነጠለ የሚባል ትውልድ፣ የተነጠለ የሚባል ዘመን እንዲሁም የተነጠለ የሚባል እድሜ የለም። አንዱ ያንዱ ቅጣይ ነው። እድሜ የሰዎችን ባህሪና አመለካከት ከሚቀርጹ ጉዳዮች መካከል አንዱ ነው። ልጆች የሚያልፉበትን ሁኔታና የሚያደርጉትን እንቅስቃሴ ተመልክቶ መጪውን መገመት ይቻላል። እድሜ የመጪው ትውልድ አባል ሌላውን የሚቀረጽበት፣ የዛሬው ትውልድ ከቀደመው ተምሮ ለዛሬውና ለነገው የሚሰራበት፣ የነገውም ከዛሬው ተቀብሎ የሚተካበት ትውልዳዊ አሻራ ነው። የዛሬው ትውልድ ለሚያንጸባርቃቸው እሴቶች፣ አመለካከቶችና ባህሪያት የቀደመው ትውልድ አካል በነበረበት ወቅት ያለፈባቸው ክስተቶች፣ ሂደቶች፣ ሁኔታዎችና ለውጦች እጅግ ቁልፍ ሚና ይጫወታሉ። ትውልድ ሁሉ የለውጥ ስሪት ነውና። በትውልድ ጥናት ውስጥ ትውልድን በእድሜ ከፋፍለው ከሚመለከቱ በተቃራኒ አንድን ትውልድ ከሌላው ትውልድ መለየት የሚቻለው በእድሜ ሳይሆን በሁነቶች ለውጥ እንደሆነ የሚገልጹ የትውልድ አጥኚዎችም አሉ። ጊዜ በራሱ የተመሳሳይ ነገሮች ድግግሞሽ እንደሆነ በመግለጽ አንድ ትውልድ እንዲፈጠር ማህበራዊ ለውጦች የግድ እንደሆኑ ይገልጻሉ። ነገር ግን ትውልድን ከትውልድ ለመከፋፈልና ለይቶ ለማየት የእድሜና የታሪካዊ ሁነቶች ሚዛናዊ አስተዋጽኦ አስፈላጊ ናቸው። የሰው ልጅ ማህበራዊና ስነ ልቦናዊ እድገት በእድሜ ደረጃ ውስጥ የሚያልፍ ቢሆንም በዋናነት በታሪካዊ ለውጦች ተጽዕኖ የሚደረግበት ነው። ታሪካዊ ክስተቶችና ሂደቶች ሰዎች እንዴት እንደሚያስቡና እንደሚንቀሳቀሱ በመወሰን አስተሳሰባቸውንና የጋራ ጠባያቸውን ይቀርጻሉ። በጦርነት ውስጥ ያለፈ ትውልድ ወታደራዊ ጠባይንና ሁኔታን ተምሮ ያልፋል። በኢኮኖሚ ድቀት ውስጥ ያለፉ ሰዎች ቁጠባንና ሌሎች የኢኮኖሚ ባህሎችን ያዳብራሉ። በመሆኑም ትውልድ እንደ ወቅቱና እንደየዘመኑ የኖረባቸው የለውጥ ሁኔታዎች፣ አይነቶችና መልኮች አንዱ ትውልድ ከሌላው ትውልዶች የተለየ አመለካከት እንዲኖሩ ያደርጋሉ። ክረምትና በጋ ብለን የአየር ሁኔታው የሚለያይባቸውን ጊዜያት እንደምንከፍለው ሁሉ የአንድ ትውልድ ወቅት ክስተቶች የሚከሰቱባቸውን ጊዜያት የሚገልጽ ነው። የሰዎች የክረምትና የበጋ የአኗኗር ዘይቤና ቅርጽ የተለያየ ነው። ለክረምት ጃንጥላ በመያዝ ጃኬት በመደረብና የሚያሞቃቸውን ልብስና ምግብ በመጠቀም ብርዱን ያሳልፋሉ። ቀለል ያሉ ልብሶችና የሚያቀዘቅዙ አማራጮች ደግሞ ለበጋው ሙቀት ምላሽ የሚሰጡበት መንገድ ሆኖ ያገለግላል። ከትውልድ ትውልድ እንደየተወለዱበትና እንዳደጉበት የተለያዩ ወቅቶች የሚያጋጥማቸው ተፈጥሯዊና ሰው ሰራሽ ክስተታዊና ሂደታዊ ለውጥም እንዲሁ የተለያየ አመለካከት ባህሪና ልማድ እንዲኖራቸው ያደርጋል። ትውልድን የሚቀርጹ ለውጦች ድንገት ክስተቶች ወይንም በሂደት እየተለወጡ የመጡ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁነቶች ሊሆኑ ይችላሉ። ከቀደመው ወቅትና ትውልድ በተለየ የተፈጠሩ ለውጦች የተለየ አመለካከትና እሴት ያለው ትውልድ ይፈጥራሉ። ድንገት ለውጦች እጅግ ትልቅ አስተዋጽኦ ያላቸው ያልታሰቡ ክስተቶች ሲሆኑ የአንድን ትውልድ ያኗኗር ዘይቤ ምልከታ ባህሪና ፍላጎት በማስገደድ ሊለውጡ ይችላሉ። ድንገትና የማናውቃቸው ጉዳዮች ወይም ናሲም ኒኮላስ ታሌብ የጥቁር ዳክዬ ክስተቶች የሚላቸው ጉዳዮች የዓለምን የአተያይ አቅጣጫና የምልከታ አድማስ ቀያሪ ናቸው። በኒኮላስ አገላለጽ በመካከለኛው ዘመን አውሮፓውያን ያደርጉት ከነበረው አዳዲስ የዓለማችን ክፍሎች አሳሳ በፊት ለ2000 ዓመታት በአውሮፓ ውስጥና በዙሪያው ባሉ የውሃ አካላት ስለምትገኘው ሰዋን ስለምትባለው ዳክዬ ተመሳሳይ ግንዛቤ ነበር። በሁሉም ሀገራት የላባዋ ቀለም ነጭ መሆኑና ዳክዬዋ ከነጭ ውጪ ምንም አይነት ሌላ ቀለም ያለው ዝርያ እንደሌላት በመላው አውሮፓ የሚታመን ሀቅ ሆኖ ቆይቷል። ይሄ ሆኖ ሳለ በ1635 በንግስት ኤልሳቤጥ አዝማችነት የተለያዩ ቡድኖች ወደ ተለያዩ የዓለማችን ክፍሎች በመበተን አሳሳ ሲያደርጉ ነበር። ወደ አውስትራሊያ የሄደው ቡድን ለበርካታ ዘመናት በመላው አውሮፓ ስለ ስዋን ዳክዬ የላባ ቀለም የታመነውን ነባሩነትና እውቀት የሚቀይር አዲስ ነገር በቀለሟ ጥቁር የሆነ ተመሳሳይ ዳክዬ ዝርያ ይመለከታል። የአሳሾቹ ቡድንም እይታ ለ2000 ዓመታት ስለ ዳክዬዋ የላባ ቀለም ተይዞ የነበረውን ነባር እውቀት ሙሉ ለሙሉ ሊቀይረው ችሏል። የሰው ልጆች ዓለምን የሚያዩበትና እውቀት ነው ብለው የሚወስዱት እውነታ የሚረጋገጠው በተደጋጋሚ ካጋጠማቸው ነገር ነው። የሚያዩትንና ለረጅም ጊዜ የኖሩትን ህይወት ሁሌም በተመሳሳይ ያለ ምንም መቆራረጥ በተረጋጋ ሁኔታ ይቀጥላል የሚል እምነት ይይዛሉ። አውሮፓውያን በተደጋጋሚ ለዘመናት ነጭ የስዋን ዳክዬ በማየት ስዋኖች ሁሌም ቢሆን ነጭ ናቸው የሚል ድምዳሜ ላይ ደርሰው ነበር። ሌላ እስኪገኝ ይሄ ብቸኛ እውነት ይሆናል ይባላል። ጥቁር ስዋን እስኪያገኙ ነጭ ብቻ ያለ ይመስላቸው ነበር። እንደ ኒኮላስ አባባል ዓለማችንን በዋነኛነት የሚዘውሯት የሚታወቁና የሚገመቱ የዕለት ተዕለት ለውጦች ሳይሆኑ በሰው ልጆች ነባር እውቀት ላይ ተመስርቶ ሊደረስባቸውና ሊተነበዩ የማይችሉ ከሰው ልጆች የማወቅ አቅም በላይ የሆኑ ጉዳዮች ናቸው። ዓለማችንን በዋናነት የሚዘውሩ አዳዲስ ነገሮች የመከሰት እድላቸው እጅግ አነስተኛ ቢሆንም ከተከሰቱ ግን ከፍተኛ ለውጥን የሚያስከትሉ ጉዳዮች ናቸው። ከሲአይኤ ከፍተኛ ተንታኞች አንስቶ እስከ ዎል ስትሪት ያሉ ከፍተኛ የንግድ ባለሙያዎች የመስከረም 1ን ወይም 9/11ን የሽብር ጥቃት መተንበይ አልቻሉ። ይሄም የሚያመለክተው አደጋዎቹ የሚከሰቱበት መንገድና በየጊዜው የሚታዩ አዳዲስ ፈጠራዎች የጥቋቁር ስዋኖች መገለጫዎች ወይም ተምሳሌቶች ናቸው። ከኮምፒውተር መምጣት በፊት ኮምፒውተር የሰው ልጅ ህይወት ሙሉ በሙሉ የሚለውጥ ቴክኖሎጂ ነው ብሎ መገመት አይቻልም ነበር። ከናፖሊዮን መሞት በኋላ በነበረው 100 ዓመታት ከፍተኛ ጥፋትን ያስከተለው የመጀመሪያው ዓለም ጦርነት ይከሰታል ተብሎ አይገመትም ነበር። እንዲያውም በአንዳንድ ምሁራን ዘንድ ጦርነት ጠፍቷል የሚል ሳቤ ላይ ተደርሶ ነበር። ከአንደኛው የዓለም ጦርነት በፊት ለሁለተኛው የዓለም ጦርነት መንስኤ የሆነውን የሂትለርን ወደ ስልጣን መምጣት መገመት ፈጽሞ አይቻልም ነበር። አሁን የምንኖርበትን ዓለም የፈጠሩ በወቅታቸው የመከሰት እድላቸው እጅግ አነስተኛ የነበረ ነገር ግን ከተከሰቱ በኋላ ዓለምን እስከ ወዲያኛው የቀየሩ ሁኔታዎች ናቸው። እንደ ኒኮላስ እይታ ዓለማችን እጅግ ውስብስብና በጥቁር ስዋኖች ወይም የማናውቃቸው የማይገመቱና ከፍተኛ ለውጥ የሚያስከትሉ ጉዳዮች መከሰት እየተለወጠች የምትሄድ ናት። ዓለማችን ለመገመት አዳጋች የሆነች በመሆኗ የሰው ልጆች አነስተኛ ለውጦች ላይ ተመስርተው በሚያደርጉት ትንበያ ላይ በመንተራስ እንዲህ ናት ብሎ ለመገመት የማትቻል ናት። ድንገተኛ ክስተቶች ትልቅ ተጽዕኖ ያላቸው በመሆኑ በዘመኑ የነበረውን ትውልድ ከቀደመው በተለየ ይለውጡታል። በሂደት ለውጥ የሚያሳዩ ክዋኔዎችም በጊዜያት ውስጥ በማህበረሰብ ላይ ለውጥን ያመጣሉ። በዝግመታዊ ለውጦች ለሚፈጠሩ መቀያየሮች ትውልዶች ምላሽ የሚሰጡባቸው መንገዶች የተለያየ ይሆናል። የህብረተሰብ ያኗኗር ለውጥ፣ ኢኮኖሚያዊ ለውጦች፣ የህዝብ ፍልሰትና መሰል ጉዳዮች ትውልድን የሚፈጥሩና የሚለውጡ ሂደታዊ ለውጦች ናቸው። በአጠቃላይ ትውልድ በድንገተኛ ክስተትም ሆነ በዝግመታዊ ሂደት መጥተው በሚሄዱ ተጽዕኖ ፈጣሪ ሁነቶች ምክንያት በሚመጣ የፓራዳይም ለውጥ የሚፈጠር የማህበረሰብ የዘመን ክፍል ነው።